ሰላም ጤና ይስጥ ለኑዴ ወት ቲቪ ተመልካቾቻችን የሳቱን ዜናዎች ይዘን ቀርበናል በቅድሚያም ማርስተ ዜናዎች የኢትዮጵያ ወንጌላ ማኞች አብያተ ክርስቲያን አካውንስል መጋቢ ስምንት የሚካሄደውን ታላቅ ፕሮግራም በማስመልከት መግለጫ ሰጥቷል በኩሪፍቱን የተጀመረው ሀገር አቀፍ እንቅስቃሴ በሌሎች መስኮች ተጠናክሮ መቀጠል እንደሚገባው ተገለጸ በፓኪስታን አንድ ክርስቲያን በስድብ ወንጀል ምክንያት የዕድሜ ልክስ ስርዓት ተፈረደበት ከመረጃዎቹ ጋር ከእናንተ ጋር የምንቆየውን የማኔ ሌብሶ እንዲሁም ለምለም አብራችን ቆዩ የኢትዮጵያ ወንጌላማኞች አማኞች ክርስቲያናት ካውንስል መጋቢት ስምንት የሚካሄደው ታላቅ ፕሮግራምን በማስመልከት መግለጫ ሰጠ በመግለጫውም እኛ የወንጌላማኞች አማኞች ክርስቲያናት በሀገራችን ኢትዮጵያ መቶ 150 ዓመታት የማያንስ ታሪክ አለን በእነዚህ ረዥም ዓመታት ውስጥ በመሪዎቻችንና በአባሎቻችን ላይ የደረሰውን ግልት ስደትና አስራት እጅግ ከባድ እንደነበረ የሚዘነጋ አይደለም ሆኖም የእግዚአብሔር ምረትና ቸውነት ስለበዛልን እነዚያን ዓመታት በትግስት አልፈን ነው ለዛሬ ይደርሰናል ምንም እንኳን የደረሰብን እንግልት የሚያሳዘን ቢሆንም ለሀገር እድገትና ሰላም ግንባት ያደረግነው አዎንታዊ አስተዋጽኦ ከፍተኛ እንደሆነ ግልጽ ነው ቁጥራቸው ቀላል ያልሆነ ትምህርት ቤቶችን የህክምና መስጫ ክሊኒኮችንና ሆስፒታሎችን የህፃናት ማሳደጊያ ተቋማትንና ሌሎችን ድርጅቶች በማቋቋም የተከናወኑ ተግባራት የሚያስመሰግኑ ናቸው በተለያዩ የሀገራችን አካባቢዎች ድርቅና ራብ ዝባችንን በተፈታተነበት ወቅትም በአብዛኛው ቀድሞ በመድረስ የሚቻለንን ሁሉ በማድረግ የብዙዎችን ህይወት ከሞት መታደግ በመቻላችን የረዳንን እግዚአብሔር እናመሰግናለን በተለይ ከ2012 ዓ ጀምሮ የረዥም ዓመታት ጸሎታችንና ጥያቄያችን ምላሽ አግኝቶ የፌዝሪ መንግስት የህዝብ ተወካዮች ምክር ቤት በዋጅ ቁጥር 1208 ዝባር ህገውቅና በማግኘታችን ለሀገር እድገት በተናጠልና በጋራ ስናከናውን የቆየነውን ማህበራዊና ልማታዊ ስራ ይበልጥ ተናግረን ህዝባችንን በማገልገል ላይ እንገኛለን አሁንም ሁላችንንም የሚያሳስበን የሀገር ሰላም ጉዳይ ከአቻ ሃይማኖት ተቋማትና የተለያዩ ድርጅቶች ጋር በመቀናጀት እንቅስቃሴያችን አጠናክረን አስፈላጊውን ሁሉ ለማድረግ በአንድነት ተነስተናል ለዚህም የመጀመሪያው ጉዳይ በዕለት ተዕለት ተግባራችን የበደልነውና ያሳዘንነው እግዚአብሔር በምረቱ እንዲያስበንና በደላችንን ይቀር እንዲለን መለመን ይሆናል በየዘመናቱ በተከሰቱ አላስፈላጊ የእርስ በርስ ግጭቶች የብዙ ንጹሐን ወገኖች ደንበከንቱ በከንቱ ፈሷል አካላቸው ጎድሏል በብዙ ሚሊዮን የሚቆጠሩ ወገኖች ንብረታቸው ወድሞ ለስደትና ለራብ እንደተጋለጡ የተሰወረ ሚስጥር አይደለም ስለሆነም በስም የተጠሉት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከከፉ መንገዳቸው ቢመለሱ በሰማይ ሆኜ የሰማለው ኃጢአታቸውንም ይቀርላለው ምድራቸውንም መፈውሰዋለው የሚል የተስፋ ቃል በሰጠን አምላክ ፊት በተሰበረ ልብ በንስሐ መቅረብ የመጀመሪያ ተግባራቸው መሆን እንዳለበት ውሳኔ ላይ ደርስናል በመሆኑም ወደ ደጆቹ በመግባት ወደ አደባባዮቹ በምስጋና ግቡ አመስግኑት ስሙንም ባርኩ በሚለው ቃል እግዚአብሔር መሰረት መጋቤት 8 2016 ዓ ም ከቀኑ 7 ሰዓት ጀምሮ በአዲስ አበባ መስቀል አደባባይ የንስ የምል ና የምስጋና ባህል ለማካሄድ አስፈላጊውን ዝግጅት ሁሉ ተጠናቀዋል በለቱም ነሚያ እኔና የአባት ቤት በድለናል እንዳለው ሁላችንም ልብን በሚመረምረው በእግዚአብሔር ፊት በአመታት ውስጥ በምድራችን ስለፈሰሰውና እየፈሰሰ ስላለው ደም ስለደረሰውን በደልና ግፍ በኃላፊነት ስሜት ነሳ እንገባለን ኢትዮጵያውያን የሆንን ሁላችን በማወቅም ሆነ ባለማወቅ ወይም በቸልታ ለደረሰው ጥፋት ሁሉ ተጠያቂዎች ስለሆን ጣት መጠቋቆሙን በማቆም በደላችንን ይቀርበለን በማለት ፍቅር በተሞላው አምላካችን ፊት መውደቅ ይኖርብናል ስለዚህ አሁንም የእርስ መጠፋፋቱ ተቋቋመ መደማመጥና መከባበር በመካከላችን እንዲኖርና ለይቅርታና ለፍቅር ልባችን የቀና እንዲሆን ጸጋውንም እንዲያበዛልን እግዚአብሔርን የምንማጸንበት ጊዜ ኖርሃል በመጨረሻም በዚህ ሁሉ መከፋፋት ውስጥ እግዚአብሔር በመካከላችን ስላደረገው መልካም ነገር ምስጋና እናቀርባለን በፕሮግራሙ የሚካፈለው ብዛት እጅግ ብዙ ስለሆነ ስብሰባ የሚካሄደው በመስቀል አደባባይ ነው በመሆኑም መላዊ ወንጌላማኝ በነቂስ ወጥቶ በእግዚአብሔር ፊት ከኛ ጋር የነሳ የመልጃና የምስጋና ፕሮግራሙ ተካፋይ እንዲሆን ጥሪያችንን በጌታ ስም እናስተላልፋለን እስከዚያው ግን ሁላችንም በጾምና በጸሎት ፕሮግራሙን እያስብ እንድንቆይ ያደራ ማለት እንወዳለን እግዚአብሔር ኢትዮጵያን ባርክ ሰላሙን ይላል መግለጫው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አሁን ነው የፈረንጆች 2024 የመጽሐፍ ቅዱስ ዓመት እንዲሆን መወሰኗን አስታወቀች የመጽሐፍ ቅዱስ ዓመት 2016 ወይም 2024 በሚል መሪያ ሀሳብ መሰረት አመቱን በሙሉ በልዩ ልዩ መራ ግብሮች የሚከበረውና እና በኦነስሞስ ነሲብ እንደ ኤሮያን አጣጠር በ1899 በአፋን ኦሮሞ ተተርጉሞ ለህትመት የበቃው የመጀመሪያው መጽሐፍ ቅዱስ 25ኛ ዓመት የመታሰቢያ ክብረ በዓል የመክፈቻ ስነ ስርዓትን አስመልክቶ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካን የካቲት 11 ጋዜጣዊ መግለጫ ተሰጥቷል በኩሪፍቱን እና አልማ መሪ የተጀመረው ሀገር አቀፍ እንቅስቃሴ በሌሎች መስኮችም ተጠናክሮ መቀጠል እንደሚገባው ተገለጸ በቅርቡ የኢትዮጵያ ቃሉት ቤተ ክርስቲያን ከኩሪፍቱ ይዞቷ ጋር በተያዘ ያጋጠማትን ችግር ተከትሎ የተፈጠረው ሀገር አቀፍ እንቅስቃሴን የመንፈስ አንድነት አበረታች መሆኑን አንዳንድ የቤተ ክርስቲያኒቱ አባላት በተሌለ ዝግጅት ክፍላችን ተናግረዋል የኩሪፍቱን አልማ የምል እንቅስቃሴ በአጠቃላይ በኢትዮጵያ ቃልት ቤተክርስቲያን ባሉት መዋቅሮች ከፍተኛ የሆነ መነሳሳት ያሳየ ስለሆነ ህዝባችን በህድንባቸው ቦታዎች ሁሉ በቁጭት ይህን ኩርፍቱን ለማልማት የተነሳሳ እንደሆነ ልንመለከት ችለናል በአንድ ሰው አንድ መቶ የሚለው ነገር ደግሞ ተመችቷቸዋል። ምክንያቱም በቀላል ሁኔታ ብዙ ሰዎችንም ሳይጎዳ ብዙ ገንዘብ መሰብሰብ የተቻለበት ሁኔታ ነው ይሄ ነገር ደግሞ በጣም መቀጠን ነው ያለበት የገቢ አሰባሰቡ በዚህ ብቻ በክሩፍቱ ብቻ የሚቆም ሳይሆን ማይከሎቻችን ክሩፍቱ ብቻ ስላልሆነ ማለት ነው ሌሎችም ለአንገነውም አለ ሰበታም አለ ሌሎችን መገንባት አለባቸው ይሄ ነገር ቀጣይ ነው መሆን አለበት እንደ ቤተክርስቲያንም እንደ ኢትዮጵያ ቃለ ህይወት አገልግሎት ሚሽንም ቴናዊ አገልግሎታችን ስለሆነ ይህንን ለማስቀጠል አሁን ያለንን አንድነት መያያዝ መነሳሳታችን ሳይቀዘቅዝ ሳይደክም ወደኋላ ሳንል ወደፊት መቀጠል ያለንበት ትክክለኛና እውነተኛ ነገር ነው መነቃቃቱ በዚህ ብቻ የሚቆም የለበትም የሚል አስተያየት አለ እኛ የኢትዮጵያ ቃል ህይወት ምእመናን መሪዎች ከላይ እስከታች ብንያያዝ አንድ ኩርብቱን ብቻ አይደለም የምናለማው ብዙ ኩርብቶችን ማልማት እንችላለን ከቤተ ክርስቲያን የተላከ መልእክት ከእግዚአብሔር እንደተላከ አድርጎ የመሪዎችን የአገልጋዮችን ሀሳብ በመቀበል ከጉደታቸው ከመስጠትም ያለፈ በጣም በምደንቅ ሁኔታ ያሳዩት ፍቅር ያሳዩት መነሳሳት በጣም የምደንቅ ነው የውስጥ ጥያቄዎች አንዳንድ ነገሮች ያሉባቸው ቦታዎች እንደነበሩ ሆኖ እያሉ ለጋራ አላማ ለወንጌል አላማ ለህልውና ጉዳይ አንድ ላይ የመቆም ነገር እየታየ ነው ያለው እና ይሄን በጣም አጠናክረን መያዝ እንዳለብን አስባለሁ ይህ ችግር መፈጠሩ ቤተክርስቲያን እንዳበረታታት አባላትን በሙሉ እንዳስተሳሰር የገለጹት አስተያየት ሰጪዎቹ አሁን የተጀመሩ የመነሳሳት መንፈስ ሳይቀዘቅስ በዚሁ መቀጠል እንደሚገባውም አያይዘው አሳስበዋል አስተያየት ሰጪዎቹ ቤተክርስቲያን የተጋረጠባትን ይህንን ችግር እግዚአብሔር ለበጎ እንደተጠቀምበት በመግለጽ ችግሩን ተከትሎ የታየው መነሳሳት መደጋገፍ መደማመጥና መበረታታት በሌሎችም ረገዶች ተጠናክሮ መቀጠል ይኖርበታል ብለዋል ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወደ መረጃዎች እናልፋለን አብራችሁን ቆዩ በኢራን መጽሐፍ ቅዱስ በብዛት ያላቸው ክርስቲያኖች በገፍ እየታሰሩ እንደሚገኙ ተገለጸ በቅርብ ይፋ በተደረገው መረጃ መሰረት እንደ አውሮፓውያን አቆጣጠር በ2023 በኢራን የሚገኙ ክርስቲያኖች በከፍተኛ ደረጃ ለስራት እየተጋለጡ ሲሆን ከታሰሩ ክርስቲያኖች አንድ ሶስተኛ የሚሆኑት መጽሐፍ ቅዱስ በብዛት ያላቸው እንደሆኑ ተገልጿል በክርስቲያኖች ስደት ላይ አተኩረ የሚሰሩ ዓለም አቀፍ ድርጅቶች በጋራ ባወጡት ሪፖርት በኢራን ያሉ ክርስቲያኖች ለስራት ለገንዘብ ቅጣት እንዲሁም ለግርፋት መዳረጋቸው ታውቋል በ2022 ከተመዘገቡ የ134 እስር ቁጥር በላይ በ2023 166 እስሮች የተመዘገቡ ሲሆን ለህዝብ ይፋ ማድረግ የተቻለው ስምና ምስል ግን ትንሽ እንደሆነ ተጠቁመዋል እንደ ማዕበል ነበር የተባለለት የማሰር ሁኔታ በጌታችን በኢየሱስ ክርስቶስ ልደት በዓል ጊዜ እንዳሻቀበ በሪፖርቱ ተጠቅሷል በተቀመጡ ተጎሽ መሰረት የማይንቀሳቀስ ማንኛውም ሰው አደጋ ላይ ይወድቃል በ2022 የኢራን ኢስላሚክ ሪፐብሊክ የሞራሊቲ ፖሊሶች ማሻ አሚኒ የተሰኘችን የ22 ዓመት ወጣት ሂጃብሽን በሚገባ አላደረግሽን በሚል አስሮ እስር ቤት ውስጥ በደረሰባት ድብደባ መሞታን ተከትሎ ከፍተኛ ተቃውሞ ተነስቶ እንደነበረ ይታወሳል ክርስቲያኖችም ችም ከስር ሲለቀቁ በየትኛውም አይነት የተቃውሞ እንቅስቃሴ እንዳይሳተፉ ከባድ ማስጠንቀቂያ የሚሰጣቸው ሲሆን ከስር ከወጡም በኋላ ከፍተኛ ክትትል ይደረግባቸዋል በኢራን ከእስልምና ወደ ክርስትና እምነትን መቀየር በህግ የተከለከለ ሲሆን የቤተ ክርስቲያን አባል እንደሆነ የተደረሰበት ማንም የሀገርን ደህንነት ነክቷል በሚል ለረዥም ዓመታት ስር ይዳርጋል ምንም እንኳ እንደ አርሜኒያ ና አሲሪያ ያሉ ባህላዊ የክርስትና እምነት ተከታዮች እንደሌሎች ጫና ባይደረግባቸውም በሀገራቸው እንደ ሁለተኛ ዜጋ መቆጠራቸው አልቀረም በተጨማሪም ክርስቲያኖች በሀገራቸው የሥራ ቋንቋ ፋርሲ መጽሐፍ ቅዱስ አንበብ ይፈቀድላቸው በ223 የተመዘገበው የስረኞች ማሻቀብ የመረጃዎችን የበለጠ ማውጣት የሚያመላክት ሊሆን እንደሚችል ያስታውቁ። ድርጅቶቹ ከ209 ዓ ም ጀምሮ በዚሁ ልክ ስር እንዳለ ገልጸዋል ሌላው ትልቅ አጀንዳ የነበረው ክርስቲያኖች ከስር ከወጡ በኋላ የሚደርስባቸው ከፍተኛ ክትትል ነበረ ብዙ ክርስቲያኖች ከስር ከወጡ በኋላ ከፍተኛ ትንኮሳና ቁጥጥር እንደሚደረግባቸው ያስታውቁ ሲሆን አንድ ማኝም እንደተናገረው የደህንነት አባላት በተደጋጋሚ ቤታቸውን ሲከታተሉ ሌሎች ደግሞ አስጨናቂ የስልክ ጥሪዎችን ከመርማሪዎች እንደሚደርሳቸው ተናግረዋል ለአንዳንድ ክርስቲያኖች ክትትሉ ሚስጥራዊ የሆነው በበይነ መረብ የሚያደርጉትን እንቅስቃሴ መከታተልን ያካትታል በስር ላይ የነበሩ ክርስቲያኖች እንደገለጹት በምርመራ ጊዜያቸው በኢሜል የተላላኩትን መልእክት እና በሌሎች የመገናኛ መስመሮች የተላላኩት መልእክት ፕሪንት ተደርጎ ተቀምጦ ማየታቸው እንዳስገረማቸው አስታውቀዋል አሁን ባሉ መንገድ ከቀጠለ ኢራን ለክርስቲያኖች ፍጹም የማትመች መሆኗ ተገልጿዋል በፓኪስታን አንድ ክርስቲያን በስድብ ወንጀል ምክንያት የዕድሜ ልክስ ስራት ተፈረደበት የፓኪስታን ፍርድ ቤት አንድ ክርስቲያን ግለሰብ ላይ የእስልምናን እምነት በማህበራዊ ሚዲያ አጥላልታል በሚል ክስ የዕድሜ ልክ ስራት ተፈርዶበታል የ 6 ዓመት ጎልማሳ የሆነው ፋንሶን በላወር ከተማ በሚገኘው ቤት ውስጥ አስሮ ሲወሰድ ከባድ የሆነ ድብደባ ደርሶበት ነበር እውነቱን እንዲናዘዝ በሚል በእስር ቤት ከፍተኛ ስቃይ ውስጥ እንዳለፈም በቅርብ የሚያውቁት ይመሰክራሉ ይህ እንዳለ የሆነው አንድ ክርስቲያን ፌስቡክ ላይ በለጠፈው ጽሁፍ ከታች ባስቀመትከው አስተያየት ላይ የእስልምና ነቢይ ያጥላልታል በሚል ነው በዚህ ሀሳብ በፍጹም አትስማማው ባለቤቱ አስተያየቱን ሰጥቶበታል የተባለው ስልክ እንደ ኤሮያን አጣጠር በ2019 እንደተሰረቀ ታስረዳለች የባለቤቱን አቋም የቅርብ ዘመዶቹም የሚጋሩ ሲሆን የሻሂድን የፌስቡክ ገጽ ሌሎች ተጠቅመውበታል ሲሉም ይሟገታሉ ምንም እንኳም ውገታቸው ሻሂድን ከእድሜ ልክ ስራ አይጠብቀውም ሻይድ ሰጥቷል በሚባለው በዚህ አስተያየት ብቻ ተጨማሪ አራት ክሶችም ተከሶም ተፈርዱበታል። መረጃውን ከክርስቲያን ፖስት አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎቹ ለመጨረሻው ስናፍ በአራት ዓመታት ጊዜ ውስጥ ሰባት ጊዜ ወሊድ ፈቃድ የወሰደችው ጣሊያናዊት ተከሰሰች በጣሊያን አርግዣሉ በሚል ከስራ መቅረትና የተለያዩ ጥቅሞችን መውሰድ ተክናበት ቆየታለች የተባለችውን ውስጥ በመጨረሻ ተደርሶባታል ባለፉት 24 ዓመታት ውስጥ በጥቂቱ 17 ጊዜ በአሰት አርግዣሉ እያለች ለዓመታት ያለ ስራ የተከፈላትና ከ120 ዶላር በላይ የውሊድ ጎማ የወሰደችው የ50 ዓመት ጎልማሳ ባርባራ ሉሊ ትሰኛለች የጣሊያኑ ለሪፐብሊካ ጋዜጣ እንደዘገበው ባርባራ ትራስ ወደ ውስጥ በማስቀመጥ ያረገዘች መምሰል ና አረማመዷን በነፍሰ ጥሮች ቅኝት የማድረግ ልምድን ባለፉት ሁለት አሰርት ዓመታት አካብታለች ከአንድ ቢሮ ወደ ሌላ ቢሮ እየቀየረች አርግጅ ያለው የሊድ ፈቃድ ስትልም ማንም አልተጠራጠራትም ይላል ዘገባው ባርባራ ከ17 እርግዝናዎች 12ቱ ፅንሱ ተጨናግፈው ብኛል በአምስቱ ግን ቤኔዴትፋ አንጀሊካ አብራሞ ሌቲዚያ እና ኢስማኤል የተባሉ ልጆች ወልጅ ያሉ ብትልም ልጆቿን ለማነማሳየት አታውቅም የተመዘገቡበትም ሰነድ የላትም ባለፈው ዓመት አምስተኛ ልጅን ወለድኩ ማለቷን ተከትሎ ለወላጆች የሚሰጥ የመንግስት ድጎማን የሚከታተሉ ፖሊሶች ማጣራት ሲጀምሩ ግን ባርባራ ለመወለዷንና አምስት ልጆች ያሉኛ ቅጥፈት መሆኑን ደርሰውበታልን የተባለው ምንም የድረ ወሊድ ክትትል ሳይደረግ ከ120 ዶላር በላይ መውሰዷ የሚመለከታቸው አካላትን ትዝብት ውስጥ መጣሉን የዘገበው ለሪፐብሊካ ጋዜጣ ጉልማስዋ ከፈረንጆቹ 200 ጀምሮ በተጭበረበሩ ሰነዶች 17 ጊዜ የውሊድ ፈቃድ መውሰዷን አመላክተዋል ፈቃድና የውሊድ ድጎማ ገንዘብ ለመውሰድ የእርግዝናዋን የሚያሳዩ ሀሰተኛ የሀኪም ፊርማ ያለባቸው እንዲሁም የልደት ማስረጃ ሰነዶችን ማቅረቧንም ነው የጣሊያን ፖሊስ ያስታውቀው የ55 ዓመቱ ባለቤቷ ዴቪድ ፒዚናቶም ተይዞ ምርመራ ሲደረግበት ባለቤቴ ከ2012 ጀምሮ ነፍሰ ጦር እንዳልነበረች ያውቃለሁ ብሏል

ቅጣቱ እንዲቀልለትም የትዳር አጋሩን የሀሰት እርግዝና የሚያጋልጡ ማስረጃዎችን ለፖሊስ ለመስጠት ቃል ገብተዋል ለሁለት አስርት ዓመታት ቀጣሪዎቿን እና የጣሊያን መንግስትን ስታጭበረብር ቆይታለች የተባለችው ባርባራ ሎሊ ከአምስቱ ልጆቿ አንዱን እንኳን ማቅረብ ባትችልም የገጠመኝን የጤና ክል ያሳያሉ ያለቻቸውን ሁለት ማስረጃዎች አቅርባለች የእነዚህ ማስረጃዎች ትክክለኛነት አጠያቂ ነው የተባለ ሲሆን ከስራ ገበታ በመቅረት የመንግስትን የውሊድ ድጉማ በመጠቀም ሀሰተኛ ሰነድ በማዘጋጀትና ሌሎች ክሶች የዓመታት የገንዘብ ቅጣት እንደሚጠብቃት ተገልጿዋል ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህ ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደርግ ነው ኒያማኒ ልብሶ እንዲሁም ባልደርበይ ለምለም ተክሉ ከመለ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ ማንኛውም አይነት የዜና ጥቆማም ሆነ አስተያየት ካላችሁ ከስር በምትመለከቷቸው ስልክ ቁጥሮች ታደርሱ ችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ